ይህንንም ይሳካል ይህንንም ይሳካል ቢል ይህንንም ጠላት በፊት አይቁም ጠላት በፊት አይቁም ቢል ሁሉን እንደዚህ ቢመርቅ ምን ችግር አለ? እየሰማችሁ ነው ወገኖቼ? ቋንቋ ብቻ ባይሆን አይቻልም? አይቻልም ወይ? እግዚአብሔር ይባርክ ይባርክ። ምን ችግር አለ? ችግር አለ? ችግር የለውም። ይሄ በእኛ ዓለም ነው ችግር የሌለው። ቋንቋ ፊደል ስላልሆነ ማን ስለሆነ ገንዘብ ስላልሆነ የሚያዝ የሚጨበጥ ነገር ስላልሆነ ችግር የለውም። ያኔ ከሚሰፈር ገንዘብና ወርቅ ሀብትና ንብረት ይልቅ ይሄ በእምነት የሚተላለፈው ሃይማኖታዊ በረከት የተሻለ ጉልበት ነበረው። ገንዘብ አልነበረም የሚያጓጓቸው በረከት። ገንዘብ አልነበረም ናፍቆታቸው ብራኬ። እንደቀላል የተውነው ነገር እንደቀላል የጣልነው ነገር የወላጆቻችን በረከት የወላጆቻችን ምርቃት የቤተሰቦቻችን ፍቅር እንደቀላል ወርደን ጥለን ዝም ብለን ነው ምን ነው ብዙዎቻችን በእውነት ይህን አናውቀውም። ያኔ ቋንቋ አይደለም አባቴ እባክህ መርቀኝ አንድ እንኳን በረከት ከቀራች ሰጠኛለሁ። ልክ ከኪስ እንደሚወጣ ነገር ከአንደበታቸው ለሚያወጡት ነገር ይጠነቀቁ ነበር። እባክህ መርቀኛል አባቴ ባንዳቶ ቢያስብ አንድ ነገር ተዛል አንድ ነገር ቀርታኛለች። ወንድም ባንተ ላይ ሰለጥናል በተቃወምከው ጊዜ ቀንበሩን አውርደ ተሰብራለህ። ስለዚህ አንተ ስትቃወመው አሸናፊ ነህ። እቺ ቀርታኛለችና እቺን ሰጥቻለሁ አለ። ያን ጊዜ በቃችን ትንሽ በረከት ተቀብሎ ወጣ ጥርሱን ነክሶ በጓራው ቡክሉ ዞረ መሬት በእንጨት እየቆረቆረ ቁጭ ብሎ ደምን ባለቀሰ ወንድሜ ጎዳኛል። ያኔ ተረከዜን ይዞ ተወለደ በመስሮጥ ያጣለለ በረከቴ ነጠቀ። አሁን ኤሳው ነኝ ብሎ ካነቴራይን ልብሶ ወሰደብኝ። እልጭ አባቴ በህይወት ይያለ እንዳይረግበኝ እንዳያዝንብኝ ምንም አላረገውም። አባቴ በሚሞትበት ቀን ግን አብሮ ወደ መቃብር ይወርዳል። እናት ሰማች አላስችላላት ትንሽ ልጅን ተወልዳለችና ሮጣ መጣ ወንድምህ ንገልህ ነው ተፋለች። ያን ጊዜ ያይቆም አካባቢው ለቆርጫ ጀመረ። ወደ ላባ ወደ አጎቱ ሎሳ በሚባል መንገድ ሮጣ ያይቆም መሸበት ቀኑን ሙሉ ሲቋትን ውሎ ድንጋይ ተንተርሶ መንገድ ላይ ተኛ። ያን ጊዜ በተኛበት ራእይ ህልም ያይጀምራል። ሰማይ ተከፍቶ መሰላል ከምድር እስከ ሰማይ ተዘርግቶ በመሰላል ላይ መላእክት ሲወጡና ሲወርዱ በመሰላሉ አናት ላይ እግዚአብሔር ተቀምጦ ይህንን ታላቅ ራእይ አየ። ያዕቆብ ከመንቀልፉ ከመንቃቱ በፊት አሁንም ላይ ያለው እግዚአብሔር ተናገረው ያዕቆብ አለው እኔ ነኝ የአባት የይስሐቅ የአያት የአብርሃም አምላክ አለው። እኔ ነኝ አምላክ በምትሄድበት ሁሉ ካንተ ጋር አለሁ። የምትፈልገውን ሁሉ የጠየከኝውን ሁሉ ሰጣለሁ። በእውነት አልተውህም ደግሞ አልጥልህም አለው። ይገርማል። ይገባዋል ያዕቆብ? ይገባዋል ወይ? እንደሰው ነው መጠየቃችሁ። ይገባዋል ወይ? እንደሰው ለሱባኤ ገዳም አይደለም እኮ የሚሄደው። ወንጀለኛ ነው። ራስ ወዳድ ነው። ጨካኝ ነው። በእናቱ ልጅ በአባቱ ላይ የጨከነ ነውረኛ ነው። እግዚአብሔር ምድረ በዳ አግኝቶ አልተውህም አለ። ደግሞ ማልጥለ በምትሄድበት ሁሉ እኔ ካንተ ጋር ነኝ። አይደለም እግዚአብሔር ከፍ ያለ ሰው አይዞ ይሄ ነገር ለኔ ተው ሲል ደስ ይላል አይደል? ተስፋ የምታረጉት ሰው አይዞ አትጨነቅ፣ ይሄን እኔ ያረጋዋለሁ ችለዋለሁ ሲል ልብ ያሳርፋል። አሁን እግዚአብሔር ካንተ ጋር ነኝና አልተውህም አለ። ያዕቆብ ምን ብሎ ሲነሳ ራእይ ነው ያየው። አቤት እኔ አላወኩም ነበር ይህች ሰማይ ደጅ ናት። ለካ የሰማይ በሩ በዚህ በኩል ነው። ሰማይ ተከፍቶ እግዚአብሔር በመሰላሉ አናት መላእክት ሲወጡ ሲወርዱ መሰላል እስከ ሰማይ እኔ እንዴት አድርጌ እጠብቃለሁ? እኔ አላወኩም ነበር ለካ እግዚአብሔር ከኔ ጋር ነው አለ። አንድ ነገር አስተውሉ። እግዚአብሔር የት ነው ያለው ወገኖቼ? የት ነው እግዚአብሔር የሚገኘው? ያዕቆብ ያስተምረናል እኔ ባለሁበት ለካ ሰማያትን ከፍተሃል አለ። ወገኖቼ እግዚአብሔር ባለንበት ሰማያትን ይከፍታል። ባለንበት ያውቃል። እዛ ሜዳ ላይ ትመት ያውቃል። በየስርቻው እናት አባትህ ምን እንደሆንክ ላያውቁ ይችላሉ። እግዚአብሔር ግን ያውቃል። ወገን ዘመዶቼ ላያውቁ ይችላሉ። በተለያየ ቦታ ያሉ የራስ የምትላቸው ሰዎች የት እንዳለ ምን እንደሆንክ በልተህ እደር በሕይወት ኑር አትኑር ላያውቁ ይችላሉ። ግን ባለህበት ሰማይ ከፍቶ ቁልቁል በፍቅር የሚያይህ እግዚአብሔር ያውቃል የት እንዳለ። እኔ አላወቅኩም ነበር አለ ያዕቆብ። አላወቅኩም ኃጢአተኛ እንደሆነ ያውቃል፣ እንዳታለለ ያውቃል፣ የወንድሙን በረከት እንደነጠቀ ያውቃል፣ እንደ ሳተ ያውቃል። ይህን ወንጀሉን እያወቀ እንዴት እግዚአብሔር ከኔ ጋር ይኖራል ብሎ ያስብ?
እንዴት ይመለከተኛል ብሎ ያስብ ነውረኛው እግዚአብሔርን አየው እግዚአብሔር ማለት ያዕቆብን አየው እግዚአብሔር ያን ጊዜ ያዕቆብ እኔ አላወኩም ነበር ለካ ይህች የሰማይ ደጅ ናት አለ እግዚአብሔር ባለንበት ሰማያትን ይከፍታል ወገኖቼ ባለንበት አይኖቹ በልጆቹ ላይ ናቸው አይኖቹ በፍጥረቱ ላይ ናቸው ተስፋ በሚያደርጉት ሁሉ ላይ ነው አይኖቹ የእግዚአብሔር በሆኑ ገንዘቦቹ ሁሉ ላይ ነው ያሉ የእግዚአብሔር አይኖች ሁሉን እግዚአብሔር እንደሚያየው ያወቀው ያላወቁም ነበር ለካቺ በርናት የሰማይ አለ አለታኖረ ቤቴል አለ እግዚአብሔር በሰራ ቢሸነሰኝ ዚጋ አንተን ማከብርበት መሰዊያ ሰራለሁ አለ ተሳለ ሄደ ከዛ በኋላ ላባ አጎቱ ጋራ ያዕቆብ እግዚአብሔር ከኔ ጋር ይኖራል ብሎ አላሰበምና ባየው ነገር በጣም እየተደነቀ መሰዊያ አኖረ ከዛ በኋላ ሄደ ወዴት ወደ አጎቱ ወደ ላባ ላባ የሚባለው አጎት ጋር ደረሰ አገኘው አጎቱን የማን ልጅ እንደሆነ ተናገረ የናቱ ወንድም ነው በጣም ደስ አለው የእህቱ ልጅ ስላገኘ ያገንተ አባጎቱ ላባ ይዞት ወደ ቤት ገባ ከዛ አብሮት መኖር ጀመረ ከተወሰኑ ቀናት በኋላ ቤቱስ ችግር መጣ ያዕቆብ ያጎቱ ልጅ አፍቅሮ መቸገር ጀመረ ከዛ አጎቱ ጋር መጣና ያን ጊዜ ያው ከዘራቸው ላለመውጣት ትውልዱ ትንሽ ስለነበር አህዛብን ላለማግባት እርስ በርሳቸው ይጋቡ ነበርና ወደ አጎቱ መጥቶ ባከ ትንሿ ልጅህን አፍቅሬ ተቸግሬ ያለው እባክህ አትፍረድብኝ ልጅህን ዳርልኝ አለው አጎቱ እቺን ቆንጆ ማግባት ከፈለክ ባሪያ ሆነህ 7 አመት እኔን ማገልገል አለብህ አለው አንዳንዴ የፍቅር የሚባለው ነገር ግራ የሚገባ ነገር ነው 7 አመት አይደለም ሌላም አደርጋለሁ አለ እገዛልሃለሁ አለ ያው ግሩስ ኪንሻፍ ድረስ እየፈለጠ እየጠረበ እየተሸከመ እየፈጨ እያበሰለ እንደ ሎሌ እንደ ሰራተኛ አይደለም በፈቃድ እንደሚሰራ ሰው አይደለም እንደ ሎሌ እንደ ተገዛ ባሪያ ስለዚህ ሴት ሲል 7 አመት ሰራ 7ኛው አመት ሲደርስ ሰርግ ተደገሰ ድንኳን ተጣለ ሊያገባ ያዕቆብ ሰርግ ነው ተባለ በዚህ ደስታ ውስጥ ሆኖ ያፈቀራትን ይዞ ሊተኛ እሷን አልሞ ቀኑ መጠበቅ ጀመረ ቀን ሰው ሁሉ ሲበላው አለ ተዘፈነ ተጨፈረ አመሻሹ ላይ ወደ ጫጉላ ቤት ገባ አደረ ከአንዲት ሴት ጋር ሲነጋ የማይወዳት ተልቋ ልጅ ናት እሷን ደግሞ ማግኘት ከፈለክ ይችን ደርሰህባታል አብረሃት ረሃል በቃ ደፍረሃታል አሁን አካል ሆናለች እቺኛዋን ደግሞ ማግባት ከፈለክ ሌላ 7 አመት ያስፈልጋል ያቺንማ ወሰድክ እኮ የ7 አመት ዋጋ ነው እሷን ወሰድካል ያዕቆብ ልቡ ተጎዳ ግን አንድ ነገር አስተውለ ወገኖቼ እዛ ጋር አጨበርብሮ ነው የመጣው ያዕቆብ የገዛው ወንድሙን አስለቅሶ አባቱን አታሎ ነው የመጣው አሁን ሂሳብ እያወራረደ ያለው እግዚአብሔር ነው እዚያ ጋር ተጠብቆ እዛ ጋር እዛ አጨበርብራ ዝም ብለ ዘራሁን ዝር ከባድ ነው ወገኖቼ ግፍ መዝራት ከባድ ነው በእውነት እግዚአብሔር ምህረት ያደርግልን የዘራነውን እንዳናጭድ ከባድ ነው ከባድ ነው እንዳይመስላችሁ ዛሬ የምታረጉት የምናረገው ነገር ምላሽ ስለሌለው እግዚአብሔር ዝም ይላል እንዳትችሉ ንስሐ ካልተገባበት እግዚአብሔር በደሙ ካላጠበን ክርስቶስ ምክንያት ሆኖ ምህረት ካላገኘን እግዚአብሔር የዘራውን ያሳጭዳል 7 አመት እንደገና መከራውን አይ ሰውነት ተራወጣ በገዛ ዘመዱ በገዛ አጎቱ እየተታለለ 14 አመት አገለገለ ሁለተኛውን አገባ አሁን ልሂድ የራሴን ኑሮ ልኖር በቃ ያለኝ ይበቃኛል አሁን ሚስቴችን ይዤ ማፈቅራትን ይዤ ልኖር አለ የለም በቀላሉ በቃ አትብዳ ከቤቴ አብረኝ ሁን ምናምን አለ በሆነ ነገር ያዘው ሌላ 6 አመት እዚያ ቤት ውስጥ 20 አመት በባርነት የዘራውን አጨደ ያዕቆብ እንዳስለቀሰ አለቀሰ በገዛ አጎቱ 10 ጊዜ ተጭበረበርኩ አለ ያዕቆብ እዚያ ጭበረብሯላ የወንድሙ እንባ ፈሶበት በእውነት እግዚአብሔር ይከፍላል አያልቅስባችሁ ሰው የጎዳችሁት ሰው ካለ ያለቀሰባችሁ ሰው ካለ ንስሐ በእውነት ንስሐ ንግባ እግዚአብሔር ስለሚከፍል ከባድ ነው እግዚአብሔርን አታቀሉት ስለማናውቀው እግዚአብሔርን እንደ ቀላል እናንቆጥረው ስለማናውቀው እግዚአብሔር ይከፍላል እግዚአብሔር ሂሳብ ያወራርዳል እየዘራኸውን ያሳጭዳል ከባድ ነው እግዚአብሔር እንዲህ ቀላል ነገር እንዳታረጉት
እግዚአብሔር ይመልሳል። መነሰለት 20 አመት መከራውን አየ። ከ20 አመት በኋላ ቆም ብሎ አሰበ። ወንድሙን አፈቀ። ወንድሜ እንዴት ሆኖ ይሆናል? የጎዳውት ያስለቀስኩት ብኩርናውን የነጥኩት ያታለልኩት ወንድሜ የናቴ አባቴ ልጅ አካሌ ምን ሆነ? የት ይሆን ናፈቀኝ ወንድሜ? የት ነው ማገኘው? ያይቆብ አጎቱ ወለለበት ሚስቶቹን ይዞ ንብረቱን ይዞ ከነበረበት ቤት ወጣ። ምድረ በዳ ላይ ቆም ማለና አሰበ። ሎሌዎች ለሁለት ከፈለ፣ ከብቶቹ ለሁለት ከፈለ፣ ሚስቶቹን ከኋላ አኖረ። ሎሌዎችን ፊት ለፊት በጎቹን ከፍሎ የጋማ ከብቶቹን የቀንድ ከብቶቹን ከፍሎ ይሄንን ይዛቸው ፊት ፊት ይዷል። ሄዱ በዚህ መንገድ። ወንድሜ ያይቆብ መንገድ ላይ ይቅርታ ኤሳው መንገድ ላይ ካገኛቸው እናንተ እነማን ናችሁ? ቃለ የአገልጋይ የባሪያ የያይቆብ ሎሌዎች ነን ብላችሁ ንገሩልኝ። እነዚህ በጎች ምህረት እንድታደርግለት ለአንተ እጅ መንሻ ያመጣቸው መስዋዕቶች ናቸው። ይቅርታ እንድታደርግለት በፊት ለፊት የላካቸው እጅ መንሻዎች ናቸው ብላችሁ ንገሩልኝ። ወንድሜ ተቆጥቶ ሰይፍ ከመዘዘ ሚስቶቼ እንዲተርፉ ቀሪው ንብረቴ እንዲተርፍ እናንተ ባካችሁ ፊት ፊት ሂዱ አላቸው። ከፈለ። የተወሰኑትን ፊት ፊት የተወሰኑትን ኋላ ኋላ። እሱ መጨረሻ ላይ በፍርሃት ከወንድሙ ጋር ሊታረቅ እጅ መንሻ አስቀድሞ ተመልሶ መጣ። ከዛ ያይቦቅ የሚባለው ወንዝ ዳርቻ ላይ ደረሱ። ወንዝ ዳርቻ ላይ እንደደረሱ የመጀመሪያዎቹን አሻገረ፣ ሁለተኞቹን አሻገረ። ከዛ ወንዙ ዳርቻ ላይ ቆመና ያዕቆብ እንደገና ወደ ኋላ ተመለሰ። ድንጋይ ተንተርሶ ያኔ ወደ ሎዛ ሲሄድ ወደ አጎቱ ሲሄድ እንዳደረገው ድንጋይ ተንተርሶ መንገድ ላይ ተኛ። ያኔ ራእይ አይቷል። ህልም የለመደው ያዕቆብ መንገድ ላይ አንቀላፋ። አሁን ሌላ ጎረምሳ መጣ። ማን እንደሆነ ያዕቆብ መለየት አይችልም። ወጣት የሚመስል ጎልማሳ የሚመስል ፈርጣማ የሚመስል ሌላ መጣ። ያዕቆብ ተኝቷል። ያዕቆብን ማሸት ጀመረ። ህልም ይሁን ነቲሁን ራእዩ ያዕቆብ አልገባውም። ከሆነ አካል ጋር ይታገላል ላቡጣ እስከሚል ድረስ። ልፊያ አንዳንዴ ከወጠምሻ ጋር ሲሆን ልፊያ ትወዳላችሁ። እኔ በህይወት የተጫወትኩት ጫወታ ልፊያ ነው። ልፊያ ወዳለሁ ትግል እና አንዳንዴ የባሰ ወጠምሻ ሲያጋጥም ልፊያ በጣም አሰልች ይሆናል። እና የባሰ ሲመጣ የባሰ መጣ ያዕቆብ ይታሻል። ከማያውቀው ኃይል ጋር ይታገላል። ወድቃል፣ ይነሳል። በቃ ትግል ላቡጣ እስኪል ድረስ ያን ጊዜ መንጋት ጀመረ። ልጆቹና ሚስቶቹ ይቅርታ ልጆቹና ከብቶቹ ፊት ለፊት ቀድመዋል። እሱ ከማያውቀው ኃይል ጋር ይታገላል። ሊነጋ ሲል የሚታገለው ኃይል ያዕቆብ አነማ ነው። ስማ አለው። ስማ ልቀቀኝ፣ ልሂድልህ፣ ሊነጋ አቅላልቷል፣ ልሂድልህ አለው። ያዕቆብ ከማን ጋር እየታገለ እንደሆነ አልገባውም። ያዘውና ካልባረከኝ አለቀም። ያዕቆብ ሰው ይሁን አምላክ ይሁን መልአክ ይሁን ከማን ጋር እንደሚታገል አያውቅ፣ ግን በደመ ነፍስ ውስጡ የነገረው ነገር አለ። ባርክ፣ አለቅህም፣ ካልባረከኝ አልተውህም፣ ልቀቀኝ፣ ነቅቷል፣ ሂድልህ፣ አለቅህም። ይገፋዋል፣ ልቀቀኝ እያለ እሱ እየተጎተተ እየተንጠለጠለ አስቸገረ። ልቀቀኝ፣ አለቅህም፣ ተንጠልጥሎ አስቸገረ። ስምህ ማን ነው አለ። ያዕቆብ አለ። ያዕቆብ እውነቱን ተናገረ፣ ስሙን ተናገረ ትክክለኛው። ያኔ አባቱ ማነው ሲለው ኤሳው ነበር ያለው አጭበርብሮ። አሁን እግዚአብሔር ነዋ፣ እግዚአብሔር ነው የያዘው። እውነቷን አፈተለከ። ኤሳው አይደለሁም ያዕቆብ ነኝ አለ። አሁን እውነቱን ተናግረሻል እንዳላት ሳምራዊቷን እውነቱን ተናግረሃል። ስምህ ያዕቆብ ነው? ያዕቆባ ነው። አዎ፣ ከዚህ በኋላ ስም እስራኤል ይባላል አለ። ህዝበ እስራኤል ማለት ነው። ከወንድምህ ጋር ስትታገል አሰናካይ ተባልክ፣ ከኔ ጋር ታግለሃል፣ ስምህ ተቀየረ፣ እስራኤል ነህ አለ። ልቀቀኝ፣ ልሂድልህ፣ ካልባረከኝ አለቅ። ባርኬሃለሁ ፈጽሜ፣ በምትሄድበት ከአንተ ጋር ነኝ፣ አልተውህም፣ ስምህ እስራኤል ነው፣ አለቅህም። እግዚአብሔር ይሄን አለው። የጭኑን ሹልዳ ነካው። ያዕቆብ እያነከሰ ባርከኝ ይላል ተንጠልጥሎ። መጨረሻ ላይ እግዚአብሔር የመጨረሻውን በረከት ባርኮ ትቶት ሄደ። ያዕቆብ እያነከሰ ድንጋይ ፈለገ። በተባረከበት ቦታ አለት አኖረ። ፕንኤል አለ።